በቃ ቶሎ ሻወር ወስጄ ልብሴ ዩኒፎርሜን ቀይሬ ወደ ትምርት ይሄን ነበር ማለት ሳልበላ ማለት ነው እና በጣም ሰውነቴ ይንቀጠቀጣል ለምን ረፍት ማረግ አለብኝ ድካም ስላለ ማለት በጣም ሰውነቴ ይንቀጠቀጣል በጣም ትኩሳት አለው ሰውነቴ እና ያለኝ ቻንስ ረፍት ስንወጣ ረፍት ሰዓት ላይ ነው እና ትምርት ይሄን ነው የምታገኘው ምናልባት ቆቀር ወይ ፓስቲ ምናምን ነው እና ያንን ነበር ምን መባላይ ነበረው እና ረፍት ባለማረጉ ደግሞ ሰውነቴ በጣም ያቃጥለኛል ምናምንና ያ በቃ የሁል ጊዜ ነበር እና እግዚአብሔር ይስጣቸው በዛ ጊዜ ትምርት ቤት በተወሰነ የሚያቁኝ አስተማሪዎች ነበሩና በጣም ይረዱኝ ነበር ፈተና በሚያመልጠኝ ሰዓት መልሰው ይፈትኑኝ ነበር እና ድጋፍ ያረጉልኝ ነበርና የትምርት ቤቱ ቻሌንጅ ያ ነበር